ሰራተኛ ወይ ኤምፕሎይ እንዴት ወደ ፒችትሪ ፕሮግራማችን ዋስገባት እንችላለን? እነዚህን ሰራተኞች ወደ ፒችትሪ ፕሮግራም የምናስገባው አንደኛ የተለያዩ ትራንዛክሽኖች ሲኖሩ አዘ ሴልስ የሚሰሩ ካሉ ሴልስ ኮሚሽን መስራት እንድንችል፣ ሰራተኞቻችንን ፔሮል መክፈል እንድንችል፣ የግድ ሰራተኞቻችንን እንደ ሌሎቹ ትራንዛክሽኖች እንደ ሌሉ ካስተመር እንደ ኢንቨንተሪ እንደ ቬንደር ሜንቴን ማድረግ ይኖርብናል። ይህን ለማድረግ ዲፎልት ኢንፎርሜሽን ሴት ማድረግ ይኖርብናል። ዲፎልት ኢንፎርሜሽን ሴት ማድረግ ነው። ዲፎልት ኢንፎርሜሽን ማለት ለሁሉም ኢምፕሎይዎች የሚሆን ሩል ሴት ማድረግ ማለት ነው። ይህን ለማድረግ ሜንቴን ውስጥ እንገባለን። ዲፎልት ኢንፎርሜሽን ኢምፕሎይ። ይህም በምንልበት ሰዓት የፔሮል ሴታፕ ዊዛርድ ይመጣል። ኢምፕሎይ አለ ማለት ፔሮል አለ ማለት ነው። ስለዚህ የፔሮል ሴታፕ ዊዛርዱ ከኢምፕሎይ ጋር የተያያዘ ስለሆነ እሱን በትክክል እንሞላለን ማለት ነው። ናው ቱ ሴት ፔሮል እነዚህ አምስት ስቴፖች ይገጥሙናል። በእነዚህ አምስት ስቴፖች እናልፋለን። What state do you pay for your employee? ይላል እዚህ ላይ። ይሄ ማለት ኖርማሊ ፒችትሪ የተሰራው ለአሜሪካ ስታንዳርድ ነው፣ በአሜሪካ ስታንዳርድ ነው። ስለዚህ ስቴቶቹን እዚህ ጋር ጠቅሰን ማለፍ ይኖርብናል። ይህን ካላለፍን ያው ካስተማይዝ የማድረግ እድሉን ስለማናገኝ የግድ መርጠን እንሄዳለን። እዚህ ላይ የሚታዩት የስቴቶች ስሞች ናቸው። ለምሳሌ ኤልን ብንወስድ ኤልን ሲኤ ካሊፎርኒያ፣ ዲሲ ዋሽንግተን፣ ልክ እንደዚህ ሲያትል ሶን በዚህ እዚህ ላይ ሊስት የተደረጉ አሉ። ፎር ኤግዛምፕል ሌትስ ቹዝ ዲሲ፣ ዲሲን እንምረጥ። ዲሲን እንምረጠው። ዲሲን መረጥን። ዜን ኔክስት እንላለን። ኔክስት ካልን በኋላ አፍተር ዲሲ ይሄ ሶስት አካውንቶች ይመጣሉ። እነዚህ ሶስት አካውንቶች በትክክል ዲፋይን ማድረግ ይኖርብናል። ግሮስ ፔይ አካውንታችን ማን ነው? ታክስ ሊያብሊቲ አካውንታችን ማን ነው? ታክስ ኤክስፔንስ አካውንታችን ማን ነው? ይሄ ማለት ለአንድ ሳላሪ ለአንድ ሰራተኛ ደሞዝ በምንከፍልበት ጊዜ ሳላሪ ኤክስፔንስ ይኖረናል። ታክሱን ቆርጠን የምናስቀምጥበት ኢንካም ታክስ ፔይብል ይኖረናል። ኢንካም ታክስ ስንከፍል ደግሞ ኢንካም ታክስ ኤክስፔንስ ይኖረናል። እነዚህ ነገሮች እዚሁ ላይ ሴት አድርገን ማለፍ ይኖርብናል ማለት ነው። ስለዚህ ግሮስ ፔይ አካውንት ሳላሪ ኤክስፔንስ ነው። ሳላሪ ኤክስፔንስ፣ ሳላሪ ኤንድ ዌጅ ኤክስፔንስ ኤክስፔንስ ነው። ታክስ ሊያብሊቲ አካውንት ይሄ ኢንካም ታክስ ኤምፕሎይ ኢንካም ታክስ ፔይብል፣ ኤምፕሎይ ኢንካም ታክስ ፔይብል። ታክስ ኤክስፔንስ ኢንካም ታክስ ኤክስፔንስ፣ ለመጨረሻ አካባቢ ኢንካም ታክስ ኤክስፔንስ ኢንካም ታክስ ኤክስፔንስ። ዘን ይህን ከመረጥን በኋላ ኔክስት እንለዋለን። ኔክስት ስንለው ፎር ኤኬ ፕላን ኖቶፎር፣ እኛ ፈሎ ስለማናደርግ ኖቶፈር እንለዋለን። ትራኪንግ ቫኬሽን ታይም፣ ቫኬሽን ታይም ኖ ትራክድ፣ ምክንያቱም በእነሱ አገር ስታንዳርድ አንድ ሰው ረፍት ወጣ ማለት ደሞዙ ትራክ ሊደረግበት ይችላል። በእኛ ሀገር ግን አንድ ሰው ረፍት ወጣ ማለት ደሞዙ ይከፈለዋል። ስለዚህ በዛ ዙሪያ ምንም አይነት እንትን ስለማይኖረን ቫኬሽን ታይም ኖ ትራክድ የሚለውን እንሄዳለን ማለት ነው። ሲክ ታይም፣ አንድ ሰው ሲታመም ከደሞዙ ላይ የሚቆረጥበት ከሆነ ትራክ እናረጋለን። ግን እኛ ሲክ ታይም ኖ ትራክድ፣ ኖ ትራክድ እንመርጣለን ማለት ነው። ዜን አፍተር ኦል ፊኒሽ እንላለን። ይህን ከጨረሰን በኋላ ፊኒሽ እንለዋለን ማለት ነው። ፊኒሽ ስንል ይህ አማራጭ ይመጣል። ኢምፕሎይ ዲፎልትስ ይመጣል። ፔሮልን ፋይናላይዝ አድርገናል። ወደ መጣ ማለት ነው፣ ወደ ኢምፕሎይ መጣ። ኢምፕሎይ ከመጣ በኋላ ፔይ ሌቭል፣ የክፍያችን ሁኔታ ምን ይመስላል? የክፍያችን ሁኔታ ግሮዝ ነው። ግሮዝ ሳላሪ፣ ሳላሪ ኤንድ ዌጅ ኤክስፔንስስ፣ እዛ ላይ ፔሮል ላይ ሴት ያደረግነው አካውንት ነው። ይሄ እንዳለ ይሆናል ማለት ነው። አሁን እዚህ ላይ ሌላው ነገር ፔሮል ካስተማይዝ ስናደርግ የምናያቸው ነው። እነዚህ ነገሮች ለጊዜው እናጠፋቸዋለን፣ ግን ፔሮል ካስተማይዝ ስናደርግ ተመልሰን መተን እንሰራለን። ለጊዜው እነዚህ ነገሮች አንፈልጋቸው፣ ምክንያቱም የራሳችን ስታንዳርድ የተለየ ስለሆነ በዛን ጊዜ መተን
ፔሮል በመንሰራበት ጊዜ ይሄን ነገር መተን ዲስከስ እናደርጋለን። ካረንትሊ ምንም አያስፈልጉም። እነዚህን በሙሉ ክሊር አርገን እንሄዳለን ማለት ነው። እነዚህን በሙሉ ክሊር አርገን እንሄዳለን። በሙሉ ካጠፋን በኋላ then ኦኬ ብለን እንወጣለን። ይሄ ዲፎልት ኢንፎርሜሽናችንን እንዴት ሴት እናደርጋለን? ምን ዲፎልት ኢንፎርሜሽን ሴት ካደረግን በኋላ የኢምፕሎያችንን ሪከርድ ማስገባት እንጀምራለን። ለምሳሌ እነዚህ ኢምፕሎያዎቻችን ናቸው። let's assume our employees listed here name address salary አለ። ይህ salary monthly ነው not weekly or others። salaryው monthly ነው። እነዚህን employee ወደ ዳታቤዛችን እንዴት ሜንቴን እናረጋለን ወይም ወደ ፒስትሪ ፕሮግራማችን እንዴት እናስገባለን የሚለውን እናያለን። they maintain employee or sales reception ዝላይ እንመጣለን። employee id ለምሳሌ employee id e0001 first name our first employee name ደነቀው ብርሃኑ ደነቀው middle name brown እሺ ደለቀው ብርሃኑ አድሬስ where he found አድራሻውን እዚህ ላይ እንሞላለን። ቦሌ ነው የሚገኘው ቦሌ እንላለን። አድራሻ ቦሌ ሲቲ አዲስ አበባ አዲስ አበባ ሲቲ አዲስ አበባ ካንትሪ ኢትዮጵያ ካንትሪ ኢትዮጵያ ቴሌፎን ነምበር ሂስ ቴሌፎን ነምበር ኢሜል አድሬስ social security number a number has given id un liyon ichilal socially secured yemyan bet yemitawaqbet socially numberun set inadergal type general manager hired yetekatterabet ken ezi lay mollal lemisale yetekattero january 2006 bihon ezi lay nimollalatal last raise date contract ከሆነ contractum የሚያቆምበት ቋሚ ከሆነ last raise date አይኖርን terminate ካረገ terminate ሲያደርግ record የምናደርግበት ነው ማለት ነው። then custom field ይሄ general ራሚለው ነው አስፈላጊ አይደለም ብዙን ጊዜ pay information የክፍያ ሁኔታችን pay information የክፍያ ሁኔታ payment method ሳላሪ ነው ወይስ በሰዓት ነው የሚከፈለው ታይም ቲኪንግ አወር ነው አወር ፔ ፔሪድ ነው ይሄ ሁሉ ይታያል። ሳላሪ ከሆነ ሳላሪ ሳላሪው ፍሪኩዌንሲው ምን ያህል ነው በሳምንት ነው ሳላሪው በሁለት ሳምንት ነው ሴሚ በ15 ቀን ነው መንዝሊ ነው አኑዋሊ ነው ወራዊ ከሆነ ክፍያው ወራዊን ሴት እናደርጋለን። ሳላሪ ሬቱ ለምሳሌ የደነቀው 5500 ነው 5500ን ሴት እናደርጋለን። ከዛን ምን እንለዋለን ሴቭ እንላለን። አውቶማቲካሊ ወደ ጄኔራል እንመጣለን ኒው እንላለን። ሁለተኛውን ኤምፕሎያችን ሜንቴን እናደርጋለን። ምህረት መብራት ነው የሚለው then ሁለተኛው ሪከር ኤምፕሎያችን E002 ምህረት M last name ረጅም ከሆነ መጻፍ እንችላለን። አድሬስ ሳሪስ employee ነው ሴልስ ሪሰፕሽን ነው ቦዝ ነው ይሄ ማለት
የምንሞላለት ነው። እዚህ ላይ ኢምፕሎይ ከሆኑ ኢምፕሎይ ነው፣ ሴልስ ላይ የሚሰራ ከሆነ ሴልስ ነው እንላለን። ቦዝ ነው ሁለቱንም የሚሰራ፣ እንደ ኢምፕሎይም እንደ ሴልሱ ነው የሚሰራ ከሆነ ቦዝ እንላለን ማለት ነው። አሁን ሴልስ ከሆነ በኮሚሽን ብቻ ነው የሚንቀሳቀሰው። ናው ሌትስ ኮንሲደር አስ ቦዝ፣ ቦዝ እንበለው። ሴልስ ምኑ ይሰራል? ኢምፕሎይም። ፔይመንት ኢንፎርሜሽኑ ሳላሪ ነው፣ መንዝሊ ነው። የሳላሪ ሬቱን እዚህ ላይ እናስገባለን፣ 3500። ሴቭ ኒው እያል ወደሚቀጥለው እንሄዳለን ማለት ነው። በዚህ መልኩ ሁሉንም ኢምፕሎይች ሪከርድ ካደረግን በኋላ ያንዳንዳቸውን ሳላሪያቸውንም በዚህ መልኩ ሴት ካደረግን በኋላ አውቶማቲካሊ ክሎዝድ ብለን እንወጣለን ማለት ነው።